ኦኬ በዛሬው የዩቲዩብ ቪዲዮአችን እንዴት አድርገን እቺን የምታዩትን የመኪና 3D ሞዴል ክሬት እናደርጋለን የሚለው ቪዲዮላችን ላይ ፎከስ እናደርጋለን ማለት ነው። አው የተዘዋወረ እንደምናየው ከሆነ ቦዲው የፊዚካል ስትራክቸሩ ያልከባድ ያልሆነ ሲምፕል ስትራክቸር ስለሆነ አብራችሁኝ እንድትሆኑ እጠይቃለሁ። ወደ ቪዲዮአችን እንቀጥል። ኮንትሮል እንነካለን ጀነራል እና ሴቭ። ኦኬ ሶ ያው ሲኑ ሲጀምር እንደዚህ አይነት ባዶ የሆነ ሲን የሚሰጠን ከዚህ ጀምረን ያው ፕሮጀክታችንን መስራት የምንጀምረው ማለት ነው። ስለዚህ ለአሁኑ ነጭኛው ካሜራና አታስፈልገንም ማለት ነው። ድጋሚ ራይት ፖርት ቪው ላይ ወይም ደግሞ እቺኛውን በመንካት ራይት አሰንት ግሬቭ የምትባለዋን በመንካት ከኤስኬፕ ኪ በታች ያለችው ኪ በመንካት ወደ ራይት ፖርት ቪው ትራንስፎርም ቀይራላችሁ። ከዛ በኋላ ሽፍት ኤ እና አሁን አንድ ሬፈረንስ ኢሜጅ የጎኑን ሊያሳየን የሚችል ኢሜጅ ኢምፖርት እናደርጋለን ማለት ነው። ሶ የጎን ላይ ያለው ኢሜጅ እቺ ራይት ቪው ሳነካለን ዶት ሬፈረንስ ኢሜጅ እንለዋለን ማለት ነው። ከዛ በኋላ እንደምታዩት ከሆነ የመኪናው ዳይሬክሽን በተቃራኒው ዳይሬክሽን ይዞራል። ስለዚህ ኤዲት ለማድረግ ኤስ በዋይ ድጋሚ ከሆነ ኔጌቲቭ 1 ስንነካ ይዞራል ማለት ነው። ቅድም እቺ ውስጥ ገብቼ ነው መሰለኝ ኖርማል አድርጌ ነበረ። ይሄኛውን ግሎባል ላይ ነው ያለበት። ኮማ ምልክት አታችሁ ኖርማል ቪው ፖርት ላይ ነው ያለበት። ኦኬ አሁን ይሄኛው ነው ልክ የቅድሙ እንዳደረግነው ስኬላችን እኩል 1:1 ሬሽዮ እንዲሆንልን ጂን ኤስ ስናደርጋታለን በዚህ ማለት ነው። ለዚህ ስናደርገው መኪናው ይዝልናለች ማለት ነው። ሶ መኪናዋ ከፊት ለፊት ስትሆን ይሄን ትመስላለች። ያ ለዛ ነው ይሄኛውን ያደረግነው ማለት ነው። ኦኬ ኤንን እንካና ብዙ መስሪያ ቦታ እንዲኖረን እንስጋቸው እንነክተን ከዛ በኋላ ኪዩባችንን ነክተን ወደ ቤዙ ትንሽ እናስጠጋት። ጂ በዜድ ታብ እንነካና ጂ በዜድ ድርገን አሁን ውስጥ እዚህ ጋር ላይኗ ላይ እንዲትሆን እናደርጋለን ማለት ነው። ኦኬ ሶ እንደዚህ ካደረግን በኋላ 3 ቁጥርን ዳይሬክትሊ በመንካት ወደ ፌስ ሴሌክሽን ሞድ ወይም ደግሞ ይሄ የፊቶቹን ለመንካት ጂ በዜድ ቀስ ብለን እናደርጋለን ማለት ነው። ይሄን በቂ ነው ብዬ ስለማስብ ሲቀርበው ማለት ነው። ከዛ በኋላ ምን እናደርጋለን? የመኪናውን ቤዝ ክሬት ማድረግ ላይ ነው አሁን የምንሰራው። ስለዚህ አንድ ነክተናውን ወደ ፍሮንት ቪው እንመለሳለን። ጂ ትንሽ ከቀጥታችን በዋይ አክሲስ ማለት ነው እኩል እንመጣለን። ኦሬዲ የኋለኛውን እኩል ስላደረግነው ከዚህ በኩል ብናደርገው ማናደርገው ለውጥ የለውም ማለት ነው። አሁን ደግሞ ዋንን እንካና ደግሞ የጎን ስፋት እንስጠው። ኦኬ ሰው እዚህ ድረስ ከደረስን ምንድነው ያስፈልገናል? በዚህም በኩል ያለው በዚህኛውም በኩል ያለው እዚህ ጋር በዚህኛው ሳይድ ብቻ ያለውን ኤዲት እያደረግን የዚህኛው ደግሞ እንዲደግምልን ማድረግ እንችላለን ማለት ነው። ሶ ይሄን እንዴት ነው ማድረግ የምንችለው? ኮንትሮል አርን እንነካና ስፕሊት እቺኛው የምታዩትን ኢሜጅ ታደርግልናለች ማለት ነው። ከዛ በኋላ ሌፍት ክሊክ ስንነካበት ይሄኛውን ሎክ ያደርጋል ወይም ደግሞ ሴንተር ላይ ሄዶ እንትን ይልልናል ማለት ነው። አሁን ቪን እንነካና ቨርቴክሱን ስፕሊት እናደርገዋለን ማለት ነው። ኤልን ከዛ ኤክስ ዲሊት ፌስ። ኦኬ ይሄን ካደረግን በኋላ እዚህ ጋር ሞዲፋየር ታቡ ላይ እንገባና ከዛ በኋላ አድ ሞዲፋየር እንለዋለን። ሞዲፋየር ማለት እንደዚህ ማስተካከያዎች ወይም ደግሞ ይሄኛው እየሰራንበት ያለው የመኪና ቅርጽ አዲስ አይነት ሼፕ እንዲይዝ
ለማድረግ የምንፈልግበት ጊዜ ሞዲፋየር እንጨምራለን ማለት ነው። ስለዚህ እኛ አሁን በእኛ ሰዓት የምንፈልገው በዚህኛው አቅጣጫ ያለው ተመሳሳይ ለማድረግ ስለሆነ ቀጥታ ወደ ሚረር ሞዲፋየሩን አፕላይ እናደርጋለን ማለት ነው። ልክ ራይት ክሊክ አድርጋት ሚረር ሞዲፋየሩን ዳይሬክትሊ አፕላይ ማድረግ ትጀምራለች ማለት ነው። ከዛ በኋላ 3 ነካና እቺን ፌስ እንመርጣለን ማለት ነው። አንድ እናደርግና አሁን እቺን ድራግ በማድረግበት ሰዓት ያኛውን ፌስ ባልነካው እዚህ ጋር ያለውን ተመልሶ መንቀሳቀስ ይጀምራል ማለት ነው። ስለዚህ በአክሲሱ ላይ ቀጥ ያለ አቅጣጫ እንዲመጣልኝ ምን ያማማን ነካለው ኤክስ ነካለው ማለት ነው። ስለዚህ በኤክስ ላይ ልክ ሳደርገው ቀጥ ያለ መስመር በቀጥ ያለ ሁኔታ መስራት ይችላል ማለት ነው። ስለዚህ አሁን እዚች ጋር ያለችውን የሰማያዊውን ላይን ሳያል አለ ማለት ነው። ይህንኛውን ለመኪና ቤዛ እንድንመርጥ ይረዳናል ማለት ነው። ኦኬ እነዚህን ይዘን ጂ በኤክስ አይደለም ጂ በዋይ እቺኛዋ እዚህ ጋር የምታዩት እቺኛዋ አረንጓዴዋ መስመር የዋይ አክሲስ ነው። ስለዚህ ጂ በዋይ ሽፍትን ተጭናችሁ ትንሽዬ ለጥቃቅን እንቅስቃሴዎች ሽፍትን ተጭናችሁ ቀስ ብላችሁ ማንቀሳቀስ ትችላላችሁ ማለት ነው። ማውዛችሁን ወደ ቀኝ ወይ ወደ ግራ በምታደርጉበት ሰዓት ቀስ ብሎ ማውዙን ተከትሎ ይንቀሳቀሳል ማለት ነው። እዚህ ጋርም ተመሳሳይ ነገር እናደርጋለን። አልት ዘዋላ ጂ በዋይ ወደኋላ እንመልሰዋለን ይሄኛውን ማለት ነው። ትንሽ ከጎማዎቹ እኩል እንደዚህ አድርጋችሁ ከሰራችሁት በቂ የሚሆን ሞዴል ይኖርናል ማለት ነው። ኦኬ አሁንም ባዶ ቦታ ላይ ክሊክ እናደርግና ደግሞ ኮንትሮል አር ድጋሚ እናደርጋለን። አሁን እዚህ ጋር እንደምታዩት ከሆነ የመጀመሪያው አንድ ክፍል ያለ ከዛ በኋላ ከላዩ ላይም ደግሞ አንድ ክፍል ያለ ማለት ነው። ስለዚህ ይሄንኛው ኮንትሮል አር ብለን ሁለት ጊዜ የማውዝ ዊሏን ሁለት ጊዜ ወደፊት ስናሽከረክራት ሁለት ጊዜ ይከፍለዋል ማለት ነው። ኦኬ ከዛ በኋላ አሁንም ደግመን ራይት ክሊክ አድርገን እናደርጋለን። ወደ ላይና ወደ ታች ብሎ እንዳይንቀሳቀስ ሌፍት ክሊክ ስናደርግበት እዛው ቦታው ላይ ሎክ ወይም ደግሞ ያቆመዋል ማለት ነው። ኦኬ ቤዚካሊ እስካሁን ድረስ የሰራነው ምንድነው የመኪናውን ቤዝ ዊሉን ኤዲት ማድረግ ላይ ነው ማለት ነው። ስለዚህ እቺኛዋን ላይን ደግሞ እንነካና ኤስ በዋይ ትንሽ ሰፋ ለመግቢያ ጎማዎቹ መግቢያ እንዲሆን ማለት ነው ሰፋ እናደርጋለን ማለት ነው። ይችኛዋን ይዘን ደግሞ ትንሽ አር ይችኛዋን ይዘን አር ዝቅ እናደርጋታ ጂ በዚህ ቀስ ብለን የቢጫዋን መስመር ነካልን እናደርጋታለን። ከዛ በኋላ ተመሳሳይ ኮንሰፕቱን እዚህ ጋርም አፕላይ እናደርጋለን ማለት ነው። እቺኛዋን ነካለን ጂ በዋይ በጣም ባይሰፋ ጥሩ ነው። ያው ኤዲት ስታደርጉት የራሳችሁን የሆነ ክሬቲቪቲ አፕላይ ብታደርጉበት ጥሩ ነው። ለእናንተም አንድ እንደ ኤክስፒሪየንስ ይሆናችኋል። ሁለተኛ ነገር ደግሞ ያው ዴቨሎፕ ከዚህ በኋላ ለሚኖረው የብሌንደር ቱቶሪያላችሁ ወይም ደግሞ የብሌንደር ኤክስፒሪየንሳችሁ እናንተ እንዲጠቅማችሁ እቺን በራሳችሁ ሞዴል ክሬት ብታደርጓት የዊሉን ነገር ይመረጣል ማለት ነው። በዚህ ጨረስን ማለት ነው። ኦኬ አሁን ላይ የመኪናውን ቦዲ ኪት የመኪናውን ቤዝ ወይም ደግሞ የመኪናው ላይ ያለውን የታችኛውን ቤዙን ጨረስን ማለት ነው። አሁን ከዚህ ላይ አካባቢ ላይ ያለውን ፓርት ነው ክሬት የምናደርገው ማለት ነው። እዚህ ጋር የምታዩትን የላይኛውን ፓርት ክሬት እናደርገው ማለት ነው። የእሱን ክሬት ለማድረግ ደግሞ እዚህ ሶሊድ ቪው ላይ እንገባለን። ሶሊድ ቪው ላይ ከገባን በኋላ
ነካ ሶስትን ነካለን ከዛ ወደ ፌስ ሴሌክት ሞድ ይገባልናል ከዚህ ሽፍትን ተጭነን ልክ እዚህ ጋር ስንነካ ያቆይ አንዴ ነክተን ኮንትሮል ነው ማለት ኮንትሮልን ተጭነን ልክ እዚህ ጋር ስንነካ ሙሉ ፌሱን ሴሌክት ያደርግልናል ማለት ነው እሷን ከነካም በኋላ አሁን እዚህ ዋየር ፍሬም ላይ አድርገን ወደ ኋላ መሳብ ነው ማለት ነው ይሄኛው እንጂ በዋይ አክሲስ አድርገን ነው ይሄኛው ሼፑ ከንትና ጋር ተመሳሳይ እስኪሆን ድረስ መሳብ ነው ማለት ነው በቂ ነው ያስባለሁ ስለዚህ አሁን የመኪናችንን ቤዝ ሜሽ ወይም ደግሞ ቤዚክ የሆነ ሞዴሉን ክሬት አደረግን ማለት ነው ሶ መኪናዋ ከፊትም ስታዩት ኦኬ ሶ እንዳልኩት ያው ቤዚክ የሆነ ቅርጹን መጥቶልናል ማለት ነው ግን መኪናዎች በተፈጥሯቸው ከወገባቸው አካባቢ ጋር ሰፋ ብለው ከላያቸው ላይ ከመስኮታቸው አካባቢ ጠበብ ያሉ ናቸው ማለት ነው ሶ ያንን ሴም የሆነ ኢፌክት እዚህ ጋር አፕላይ ለማድረግ በምፈልግበት ጊዜ እዛው ሶሊድ ሞድ ላይ እንዳለ ታብ እንነካለን ኤዲት ሞድ ላይ እንገባ ዛላ ቺኒኛዋን ሴሌክትድ እንደሆነች ኮንትሮል ነክተን እዚህ ጋር እንገባለን እዚህ ጋር እንነካዋለን ማለት ነው ከዚህ ጋር ስንነካው ሙሉ ጣሪያውን ይመንካት ይጀምራል ማለት ነው አንድ ማሳየት እንፈልገው ሚረር ሞዲፋየሩን አፕላይ እንዳደረጋችሁት ጂ በኤክስ ለማንቀሳቀስ በምትፈልጉበት ጊዜ እዚህ ጋር ፌቶቹ ምን ይሆናሉ መደራረግ ጀምራሉ ማለት ነው ስለዚህ እሱ እንዲሆን አንፈልግም እኛ ቤዚካሊ ይሄ መሃል ላይ ያለው እዚህ ጋርና እዚህ ጋር መሃል ላይ የነበረው ላይን በዛው ልክ እንዲቀጥል ነው የምፈልገው ማለት ነው ስለዚህ እሱን ለማድረግ ምን እናደርጋለን ኮንትሮል ዚ እንነካለን መጀመሪያ ላይ የነበረውን ያበላሸነውን ነገር አንዱ ለማድረግ ወይም ደግሞ ድጋሚ ከነበረበት እንድንጀምር ከዛ በኋላ እዚች ጋር ሞዲፋየሩ ላይ እንደምታዩት ክሊፒንግ የምትል ነገር አለች ማለት ነው እሷን ክሊክ እናደርጋታለን ከዛ አፕላይ ያደርገዋል ማለት ነው አሁን ልክ ጂ በኤክስ ብዬ ልክ መግፋት ሲጀምር እዚህኛው ላይ ወደ ሌላኛው መስመር ሳይወጣ ኮምፕሊትሊ ፍላሽ የሆነ መስመሯን ከመስመሯ ሳይወጣ ክሬት ማድረግ እንችላለን ማለት ነው ይሄኛው ተመሳሳይ the same effect achieve ማድረግ እንችላለን ማለት ነው ሶ ይሄኛውን ይመስላል ማለት ነው ስለዚህ እዚህ ሶሊድ ላይ እናድርገው ታብ ሶ አሁን እንደምታዩት ከሆነ ቤዚክ የሆነ ያው ብሎክ ነገር ብትሆንም ቤዚክ የሆነ ሼፑን ይዛል መስታወቶቹ ላይ መስራት ፎከስ እናድርግ ማለት ነው ኦኬ አሁን ራይት ኦርቶግራፊክ ቪው ላይ እናድርገውና አይ ልክ ስንነካት ምን ማድረግ ትጀምራለች የኛውን ፌስ ኢንሴክት ወይም ደግሞ ወደ ውስጥ ማስገባት ትጀምራለች ማለት ነው አይን ነካና በትንሹ ወደ ውስጥ ገባ አደርጋለን ከዛ በኋላ ይሄ የመጀመሪያው የፊታችንን በሹፌሩ በኩል ያለችውን የመጀመሪያውን መስታወት ሰራን ማለት ነው ኢ በኤክስ አክሲስ እናደርጋለን ግን እንደዛ ስናደርገው ወደ ውስጥ ገባ ዲፊኒሽን እንዲኖረው ወደ ውስጥ ገባ ቅርጹን እንዳናሳምረው ማለት ነው እንደምታዩት ከሆነ ይሄ መስታወት እዚህ ጋር ያለ ይመስላል ማለት ነው ቁጥሩን እዚህ ጋር አንድ ሌላ መስታወት በኋላችን አይ በዛው ልክ ቅድም እንዳደረግነው ሴሌክት እናደርጋለን በነገራችን ላይ እዚህ ጋር ከላይ የምታዩቸው ነጥቦች ቲክነስ የምትለዋለች አይደለ እሷ ወደ 0.56 አካባቢ በቂዋ ነው ብዬ አስባለሁ ከዛ በኋላችን ቅድም እንዳደረግነው ከማድረጋችን ቆይ እሷን ከማድረጋችን በፊት ግን የመጨረሻውን መስታወት እንስራትና ጎማው የሚገባበት ቦዲ ኪቶች እሷን ከጨረስን በኋላ የዛሬው ቱቶሪያል እዚህ ጋር አንድ እስካሁን ድረስ ማድረግ የዘነጋሁት ነገር ቢኖር ኮንትሮል ኤስ ማለት ነው ለዚህኛው ፋይሏ ሴቭ ማድረግ እንዳትረሱ ምክንያቱም ድንገት ብሌንደር ክራሽ ቢያደርግ
ያው ሙሉ ሞዴላችሁን ልታጡ ትችላላችሁ ማለት ነው። ስለዚህ እሱ እንዳይፈጠር የብሌንደር ዶክመንታችሁን ሴቭ ብታደርጉት ይመጣል። ትንሽ ስታክ አደረገች። ኮንትሮል ኤስ እዚህ ጋር እንደምታዩት ከሆነ እዚህ ጋር ሌላ የስሪዲ ሞዴሎች አሉ። እቺ ቀደም ቫን ያሳየኋችሁ ሞዴል ነኝ። ስለዚህ ቫን ቱቶሪያል ሴቭ እናንተ ግን በፈለጋችሁት ሴቭ አድርጉት። ሴቭ ኦኬ። ሶ አሁን ኦሬዲ ቦዲ ኪቱን ሰርተናል። ከዛ በኋላ አሁን የፍሮንት ባምፐሯን ከሰራን በኋላ ኋለኛዋን ባምፐር ለመስራት እቺኛዋን እቺኛዋን ብቻ እንመርጣለን። እቺ ከኋላ ያለችውን እቺኛዋን መስመር ብቻ እንመርጣው። ኦኬ ሶ እቺ ጋር ያለችውን ያው ኤክስትሩድ አድርገናታል። ሶ ቤዚካሊ ለዚህኛው ያዘጋጁላችሁ ቱቶሪያል እቺን ይመስል ነበረ። ያው ወደፊት ለምንሰራው ቱቶሪያል ትንሽ እዚህ ጋር የሰራነውን ቦዲ ኪት ማቅጠን ላይ ትንሽ ቀጠን እናደርጋታለን። ከዛ በኋላ እዚህ ጋር ያለችውን ኢረር እንዴት አድርገን ፊክስ ማድረግ እንችላለን እንትላው ላይ ፎከስ እናደርጋለን። በመጨረሻም የመኪናዎቹን አድርገን መኪናዋን ሪከርድ አዘጋጅተንላት እንጨርሳለን ማለት ነው። ሶ ለዛሬ ያስኩት ቪዲዮ ይሄ ነበረ። እስከዛሁን ድረስ ከኔ ጋር ከነበራችሁ በጣም አመሰግናለሁ። እስከሚቀጥለው ሳምንት ድረስ መልካም ጊዜ። ቴንክ ዩ። አመሰግናለሁ።